ሰላም ጤና ይስጥልኝ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች ከመረጃ ቱዴይ ለሰዓቱ እንደተሰማችሁ የመረጃጥኳቸውን ጉዳዮች ይዤ ብቅ ብያለሁ እስከ ፍጻሜው እንደሆል ግዚያው አብራችሁኝ እንድትቆዩም በትህትና ጠይቃለሁ የተከበራችሁ ተመልካቾች በሰዓቱ ከመታደምጧቸው መረጃዎች መሐከልም አባ መስጠት የውሸት አባቱ ጌታቸው ረዳ ደግሞ በማህበራዊ ትስስር ገጹ ብቅ ብሎ የተናገረው ነገር ተሰምቷል የኢትዮጵያ ኃይሎች መፈናፈኛ እንዳሳጧቸውም ነው ያመነው ተመልካቾች ይሄን በሚመ ለከት ያለውን ነገር ወድናን ታደርሳለሁኝ ከዚህ በተጨማሪም በጁንታው አመራሮች በነ ደብረጽዮን እንደዚሁም ጌታቸው ረዳ ተስፋ እየቆረጡ ያሉ ይመስላሉ የጁንታው ደጋፊዎችና በተለይም የዳያስፖራው ክንፍ እነዚህ ሰዎች እያስበሉን ነው በሚል በነሱ ላይ አድማ እየተመታና ወታደራዊ አመራሩ ኃላፊነቱን እንዲወስድ እነሱንም ገሸሽ እንዲያደርግ እየተመካከሩ ስለመሆኑ የሚያሳይ አንድ በትግረኛ የተጻፈና ወደ አማርኛ የተመለሰ በወትሮ ደጋፊያቸው ዘጻት ሴባርና በሚል የብዕር ስም የሚጻፈው ነገር ግን ጽፎ የዶክተር ጎይቶም እንደሆነ የተጠቀሰው ነገር ጠቅሶ ብሩክ አበጋዝ አጋርቶናል ጆንታው እርስ በርሱ እየተባላ ነው የኔ ተመለከተ ነገርና አጋራችኋለሁ ተመልካቾች ድርድር የሚባል ነገር መኖር ያለበትም በሚል በርካታ ኢትዮጵያውያን እየተከራከሩ ይገኛሉ ጁንታውን ያካተተ እንደሆነ ታዲያ በዚህ ጉዳይ ላይ ሶለማን አብደላ መንግስት ከህዋት ጋር የሚደራደርበት መስፈርት የለውም ሲል ያጋራነን ጽሁፍም እንደዚሁ ወደናንታ ደርሳለሁኝ ረባካችሁ ጥይት ያላግባባ ታባክኖ ብለዋል ያማራ ክልል ርዕሰ መስተዳደር ሁሉም ለቀጣይ ትግል መዘጋጀት እንዳለበት አስተውሰው ጥይትን ያላግባባ ባከን ሐላፊነት የጎደለው ተግባር ነው ብሏል የኢትዮጵያ ኃይሎች ጁንታውን ሂሳቡን መስጠታቸውን ተከትሎ በርካቶች ደስታቸውን በጥይት መተኮስ እየገለጹ ከመሆኑ ጋር ተያይዘው ባስተላለፉት መልእክት አጥራጥር ያለው በርካታ መረጃዎችን ይያለሁኝ እስከ ፍጻሜው አብራችሁኝ እንድትቆዩን በትህትና ጠይቃለሁኝ ሰብስክራይብ አርጉ የደወል መልእክቷን መጫን አትዘንጉ ወደ መረጃዎቹ ተሻገርኩ በቅድሚያም ተመልካቾች ነገታቸው ረዳና ደብረጽዮን ጉድ መጥቶባቸዋል የፈሩትም ድርሷል አሸባሪው ህወሓት ራሴ ነኝ ካማራና አፋር ክልል የወጣሁት የሚል የውሸት ፕሮፓጋንዳውን እየሰራ ቢገኝም እንደዚሁም ወደ መቀሌ ፈርጥተው ከመዋቾቹ ተርፈው ጥቂቶች ወደ አገራቸው ሲገቡ በእልልታና በሆታ ይቀበሏቸው ዘንድ ያካባቢው ነዋሪዎች ለመቀስቀስ ሙከራ ቢያደርጉም በቀደመው ዘገባይም እንደገለጽኩላችሁ ልጆቻችንን አስበለታችሁ አንዳችም ፍሬ ለሌለው ነገር ከንቱ መስዋዕትነትን አስከፍላችሁን እንደምንነው እየተመለሳችሁ ያላችሁት በሚል ከፍተኛ ጫና እየደረሰባቸው እንደሆነም እየተጠቀሰ ይገኛል ከጅምሩ ራሳቸው የጁንታው ሰዎች እነ ጌታቸው ረዳና እነ ደብረጽዮን ብሎም ጻድቃንና ሌሎችም ከፍተኛ አመራሮች በጫሩት ጸብ የትግራይ ህዝብ ባሸባሪው ህወሓት ሰበብ መከራ ውስጥ ገብቶ ያለ አሸባሪው ህወሓት ግን ትግራይ ከከበባ ልትወጣ ይገባል ብሎ ነበር የተነሳው የበጠሰው አንድም ከበባ ታዲያ ግን የለም አሸባሪው ህወሓት ሚሊየን ይዛለው የኢትዮጵያን የኢኮኖሚ ኮሪደር እዘጋለው ብሎ ቃጀ ይህንን ማድረጋል ቻለም አሸባሪው ህወሓት አዲስ አበባ ገባለው መንግስት ቀይራለው ብሎ ነበር ይህንን ማድረግናል ቻለም አሸባሪው ህወሓት ይህን ሁሉ አስቦ አንድም ሳይሳካለትም ቀርቶ በጀግናው መከላከያ ሰራዊታችን ተደምስሶ ከአማራና አፋር ክልል ከባድ በትራርፎበት መውጣቱም የሚታወቅ ነው ለሚሊየን የቀረበ የትግራይ ወጣተና አስጨርሶ ሲያበቃ ታዲያ ራሴ ነኝ የወጣሁት የሚል የውሸት ፕሮፓጋንዳን እየሰራ እንደሚገኝ ታውቃላችሁ ያሸባሪው ህወሓት ቁንጮ አመራሮች ለግል ጥቅማቸው ሲሉ የትግራይን ወጣት አስጨርሰውታል እውነታው ይሆናል ታዲያ ህወሓት የትኛው ያሰበው ቅድ ስለተሳካ ነው በራሴ ሰዓት ነው ለቅቄ የወጣሁት የሚለን ብለውም ውጪ የሚኖሩ ደጋፊዎቹ እያበዱ እርስ በርስም እየተከፋፈሉ እንደሆነ እየተሰማ ነው ዘጻት ሰባድና በሚል የብርስም የሚጽፈው ዶክተር ጎይቶም በዚህ ጉዳይ ላይ በትግረኛ የጻፈውን ነገር ጠቅሶ ብሩካ በጋዝ ያጋራን መልእክትም የሚያሳየው ይህንን
እየሆኑ ነው። ፖለቲካዊው አመራር እየቀረቡለት ያሉትን ያሳታፊነት ጥያቄዎች ጊዜውን የሚመጥን መሰረታዊ ለውጥ የማካሄድ ወቅቱን የተከተለ ተጣጣፊነትና ጥልቅ ኢላማ ተመልካችነት ምክረ ሐሳቦችን ላለመስማት ጆሮን እየደፈነ ኃይል ነው ብለዋል ተመልካቾች ነጌታቸው ረዳና ደብረጽዮን ገብረሚካኤል እንደዚሁም ሌሎቹ የሲቪል አመራሮች ዋጋ የላቸውም እያስበሉን ነው በሚል በዶለቱበት በዚህ ጽሑፍ ተመልካቾች የአመራር ኃይሉ የፖለቲካ አመራሮችን መሪዎችን ዲሞሊሽ ሊያደርግ ይገባል ሲሉም ለወታደራዊ አመራር ምክረ ሐሳብን አጋርተዋል። የነበረው ፖለቲካዊ አመራሮችን አፍርሶ ሁሉም የፖለቲካ ደረጃጀቶች የተለያዩ ህዝባዊ ማህበራዊ ደረጃጀቶች ግለሰቦችን ያቀፈ አዲስ የጋራ ካውንስል እንዲቋቋም አዲስ የሽግግር መንግስት እንዲቋቋም አዲስ ሊበራል የሆነ ቻርተር እንዲቋቋም ሊደረግ ይገባል ብለዋል። በጥቅሉ ነጌታቸው እዚህ ጋራ ቢወርዱ ይሻላል ሲሉ በተመካከሩበት በትግርኛ የተጻፈና ወደ አማርኛ የተመለሰ ጽሑፍ ይሄ ማለት ግን አሉ ሐሳባቸውን ሲያጠናቅቁ በመሪነት ላይ የነበረው አመራር ቦታ የለውም ማለት አይደለም ነገር ግን የወሳኝነት ጉልበት አይኖረውም ይበቃዋል ጊዜ የለንም በመብከንከንም እናጠፋው ጊዜ የለም ብለዋል ተመልካቾች እነጌታቸው ረዳ ጉድመጥቶባቸዋል። ወደ ሌላ ጉዳይ ነው የማሻገራችሁ ረባካቸው ጥይት በየፊናው አተተኩሱ ብለዋል የአማራ ክልል ርዕሰ መስተዳደር ማባከኑ ተገቢ አይደለም ሁሉም ለቀጣይ ትግል መዘጋጀት ባለበት በዚህ ወቅት በደስታ ሰበብ ጥይትን ያላግባብ ማባከን ኃላፊነት የጎደለው ተግባር ነው ባሉበት መልእክታቸው ርዕሰ መስተዳደሩ በሰጡት መግለጫ ከአሸባሪው የትህነግ ወራሪ ቡድን ጋር በተካሄደው ፍልሚያ በጀግንነት ተጋድሎ ያደረጉ የጸጥታ አካላት ለከፈሉት መስዋዕትነት ትልቅ ክብር አለን ብለዋል። በግንባር ለተፋለሙ ጀግኖች አቀባበል ማድረግ ተገቢ ቢሆንም ለአቀባበል በሚል የጥይት ተኩስ ማድረግ ማህበረሰቡን ረብሽዋል የክልሉ መንግስትም በዚህ ደስተኛ አይደለም ነው ያሉት። ጦርነቱ ገና አለማለቁንና ትግሉ ቀጣይ መሆኑን በማሳወቅም ጠላት ነገ ተመልሶ እንዳይወረን በጀግንነትና በኃላፊነት መንፈስ ለመዋጋት ሁሉም መዘጋጀት ባለበት ወቅት ጥይትን ያላግባብ ማባከን ኃላፊነት የጎደለው ተግባር ነው ሲሉ አጽንኦት ሰጥተዋል። ጦርነቱ ሳይጠናቀቅ ጥይትን ማባከን የአገሪቱንም ይሁን የክልሉን መጣኔ ሀብት ስለሚያዳክም በየትኛውም አካባቢ የሚመለስ ኃይል ጥይት ሊተኮስ አይገባም ይህንን ማቆም አለበት ብለዋል። ከክልሉ ብልጽግና ፓርቲ የተገኘው መረጃ እንደሚጠቁመው ርዕሰ መስተዳደሩ የመጨረሻው ድል እስኪገኝ ጦርነቱ እንደሚቀጥል አሳውቀው ከድል ማግስት የጸጥታ ኃይሉ በሰራው ተጋድሎ ልክ እውቅና እንሰጣለን ለመጪው ትውልድም እንዲታወስ እናደርጋለን ሲሉም ቃል ገብተዋል ተመልካቾች። ጌታቸው ረዳ የጁንታው አፈ ቀላጤ አባ መስጠት ደግሞ በይፋዊ ማህበራዊ ትስስር ገጹ ወደ ምሽቱ ብቅ ብሎ አንድ መልእክትን አስተላልፎ ነበረ። በዚሁ መልእክቱ ላይ ታዲያ የጁንታው ኃይል መፈናፈኛ እንዳጣና ተመልሶ ወደ ትግራይም እንዳይገባ በሶስት የተለያዩ ግንባሮች በኢትዮጵያ ኃይሎች እየተቀጠቀጠ እንደሆነ ተናግሯል። ምንም እንኳን ቅጥቅጣውን እንዲያቆሙለት እየለመነ ቢሆንም ይህ የማይቆም ከሆነ ተመጣጣኝ እርምጃ እንወስዳለን የሚለውን የተለመደ ባዶ ቅርርቶንም እንደዛው አሰምቷል ተመልካቾች። ሰራዊታችንን በተሟላ ሁኔታ ከአማራና አፋር ክልሎች አስለቅቀን ለመውጣትና ለሰላም ለመመቻቸት ለመደራደር የምናደርገውን ጥረት እንዳይሳካ የአብይ አህመድና የአማራ ክልል ኃይሎች እየከለከሉን ይገኛሉ። ይህ የማይቆም ከሆነ እርምጃ እንወስዳለን ብሏል ጌታቸው ረዳ። ድርድርን በተመለከተ በሚል ሱሌማን አብደላ ያጋራንን ነገር ወደ እናንተ ላድረስ። መንግስት ከህወሓት ጋር የሚደራደርበት መስፈርት የለውም ብሏል ሱሌማን። ማጋለጥ ባይጠበቅብኝም ህወሓት ተደራደረም አልተደራደረም ዋጋ የለውም። ከመንግስት መደራደሪያዎች ውስጥ አንቀጽ 39 እና አንቀጽ 37 ለድርድሩ ይቀርባሉ። የመገንጠል ህገ መንግስት የያዘው አንቀጽም ይሰረዛል። አምባሳደር ሬድዋን ሁሴን ለአናዶሉ የተናገሩት ይህንን ነው። የእንግሊዘኛው ትርጉምም የሚለው ይሄንን ነው ብሏል ሱሌማን። አንዳንዶች ሌላ ትርጉም ሰጥተው ዜና እንደሰሩ ጠቅሶ እነሱ እንዳሉት እንዳልሆነም ተናግሯል። ሁለተኛው ጥያቄ እንዴት ከህወሓት ጋር ይደራደራል በሚል ነው የሚቀርበው። አዎ ይህ ጥያቄ ፖለቲካዊ ትርጉም ለማይገባን ሰዎች ትንሽ ይረብሻል። በውጊያ ላይ እጅ መስጠት የሚባል ራሱን የቻለ አንድ አውድ አለ። እጅ ስጥ ይሻልሃል፣ ህዝብ አታስጨርስ ሲባል
አይ አልሰጠም ካለ እርምጃ ይወሰድበታል። ህወሓትም የሚደራደረው ይህንን የመጨረሻውን ካርድ ይዞ ነው። በፊት እንደነገርኳችሁ ጦርነቱ የኢትዮጵያን ብቻ ሳይሆን የምስራቅ አፍሪካን ጂኦፖለቲካም የሚቀይር ነው። ኢትዮጵያም እንደ ሀገር ማሻሻያ መታደርግባቸው ብዙ ነገሮች አሏት። ከነዚህ ውስጥ ህገ መንግስቱና ኢትዮጵያ ውስጥ የሚነሱ ጥያቄዎችን በውይይት መፍታት አንዱ ነው። በባንዲራ በታሪክ በመሬት የይገባኛል ጥያቄ ወዘተ ብዙ ልዩነቶች አሉን። እነዚህ ጥያቄዎች ላንዴና ለመጨረሻ ጊዜ መፍትሄ የሚሰጥበት ሁሉን አቀፍ ውይይት ያስፈልገናል። በአማራና ኦሮሞ መካከል ያሉ የፖለቲካ ጥያቄዎች፣ ትግራይና የአማራ የመሬት ጥያቄዎችና የታሪክ አረዳዳችን የሰንደቅ ዓላማ ጉዳይ አጠቃላይ ሀገሪቱ ከ60ዎቹ ትውልዶች ጀምሮ የተወሰኑ የተነሱ ጥያቄዎችን መልስ ለመስጠት ሁሉንም የፖለቲካ አስረኞች ፈታ ጥያቄ ያላቸው ኃይሎችን ወደ መድረክ ጠርታ ውይይት ይደረጋል። የምክክር መድረኩም አንዱ ዓላማ ይኸው ነው። ለህወሓት ተብሎ የሚከፈት የምክክር ወይም የድርድር መድረክ የለም። ከህወሓት ጋር ያለው ነገር ችግር የለውም። በጦርነቱ ኢትዮጵያ አሸንፋለች። የቀረው ትንሽ ነው። የሚመጣው ቅዳሜ መቀሌ መግባት እንችላለን አለ ሱሌማን። የታጠቅነው መሳሪያ የያዝነው ህዝባዊ ወታደር እንኳን መቀሌ ካይሮ መግባት ይችላል። ይህን ዓለም ሁሉ እየመሰከረ ያለው ሀቅ ነው። ህወሓት ወደ ሰላም ሲጠራ የሚሰጠው መስፈርት አለ። ተቀበል ይባላል። ከተቀበለ እሺ፣ ካልተቀበለ ትግራይ ክልልንም ሆነ የትግራይን ህዝብ ጥቅምና መብት የሚያስጠብቅ የትግራይ ፓርቲ በድርድሩ ተሳትፎ ትግራይን መረከብ ነው። ህወሓት ጫማ የሌለው ተጓዥ ሆኗል። በፈለግነው ሰዓት አሯሩጠን ይዟለን። ለዚህ ግዜም ሰዓትም አናባክንም። እንዳልኳችሁ አለ ሱሌማን፣ እሱ የሰራው ሁሉም ነገር ተቀብሯል። አሁን ሁሉንም ኢትዮጵያውያን ያሳተፈ መድረክ ስለ ኢትዮጵያ መክሮ ውሳኔ ይሰጣል። ህወሓት የበላይ አዋቂ ወሳኝ የምትሆንበት ነገር ተጠርጎ ወድቋል። አጠቃላይ የድርድሩ ጉዳይ ይሄ ነው። ህወሓት ለምን ተጠራ ከተባለ ለኛ ፖለቲካዊ ጥቅም አለው። በፈለግነው ሰዓት ማንኛውንም ወንጀለኛ ቀፍድደን ለህግ የምናቀርብበት አሰራር አለን። ምዕራባውያን ከሚያደርሱብን ጫና አንጻር ለይስሙላ የምሳ ግብዣ ይደረግለታል። አልበላም ካለ ወደ ሲኦል ወርዶ ምግቡን ከፈጣሪው ጋር ያወራረዳል ብሏል ሱሌማን አብደላ። ለእለቱ እንድታደምጧቸው በሚል ያሰናደዋቸው ዘገባዎች የስካሁኖቹ ነበሩ። እስከ ፍጻሜው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የተከበራችሁ ተመልካቾች፣ ቻናላችን መረጃ ቱዴይ ሰብስክራይበር ያልሆናችሁ ሰብስክራይብ እንድታደርጉን፣ እንደዚሁም የደወል ምልክቷን በመጫን ሁልጊዜ ቪዲዮዎችን አፕሎድ ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። ሀገራችንን ኢትዮጵያን እንደዚሁም ህዝቧን እግዚአብሔር አምላክ ይጠብቅልን። ለሀገራችን ለምድራችን እርሱ ሰላምን ይስጥ ያስፈንልን። ክፉ ማንሰማበት በመልካም ነገር የተጠለቀለቀ የደስታ የሐሴት ጊዜና ዘመንን ለዚህ ምስኪን ህዝብና ሀገር እግዚአብሔር ፈቃድ ሆኖ እንዲያደርግ እንደ ሁልጊዜው ልባዊ ምኞቴ ነው። እናንተም የተወደዳችሁ የተከበራችሁ ተመልካቾች ባላችሁበት የምድር ጫፍ ሰላም ጤና ይብዛላችሁ። ያሰባችሁት ሁሉም ሳይወል ሳያደር ይሙላ ይሳካላችሁ ይያልኩኝ። ከክፉ እግዚአብሔር አምላክ እንዲሰውራችሁም እየተመኘሁኝ፣ በሰው ሀገር ደፋ ቀና የምትሉ ኑሮ ግድ ያላችሁ ኢትዮጵያን ሀገራችሁን ግን ካመሯችሁ ለታወጡ ፈጽሙ ያልቻላችሁ እህት ወንድሞቼ ወገኖቼ በሙሉ እግዚአብሔር አምላክ ሐሳባችሁን በቶሎ ሞልቶ አሳክቶላችሁ ለሀገራችሁ ምድር አብቀቷችሁ ከወገኖቻችሁ እቅፉ ውስጥ ሆናችሁ ተመስገን ፈጣሪ ሆይ ይህም ተደረገልኝ ስትሉ የምታመሰግኑበትን እድል እንዲያቀርብ እንዲሰጣችሁ ምኞቴ ነው። ስለነበረን ቆይታ አመሰግናለሁ። ወደ ኋላ ላይ ከተጨማሪ መረጃዎች ጋር ከመረጃ ቱዴይ የምንገናኝ ይሆናል። ባላችሁበት ሰላም ጤና ይብዛላችሁ። I'm
ምስጥሩን አየሽ